የሀገራችንን አንድነት ለማጠናከር የብሔራዊ ምክክሩ አስፈላጊ መሆኑን የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ገለጹ። ምክክሩ ከዚህ በፊት በነበሩት ውይይቶች ወደ አንድነት ያልመጡ ኃይሎችን የምናሰባስብበትን እድል ይፈጥራል ብለዋል ርዕሰ መስተዳደሩ። የሀገራችንን አንድነት የተለያዩ የፖለቲካ አክተሮችን አንድነት ለማጠናከር ውይይት ያስፈልጋል። ውይይት ደግሞ ለምን ዛሬ ያስፈልግ የሚባል ጉዳይ አይደለም። ዛሬም ውይይት ያስፈልጋል፣ ትላንትም ያስፈልግ ነበር፣ ተደርጓልም። በተደረጉ ውይይቶች ናቸው አሁን የተቃዋሚ ፓርቲ አባላት አሁን የካቢኔም የመንግስት መዋቅር ውስጥም እየገቡ ያሉት። ስለዚህ ዛሬ የተጀመረ ሳይሆን ያን የምናስቀጥልበትና በባለፉት ውይይቶች ማምጣት ያልተቻለ ኃይሎችን እንደገና የምናሰበስብበት ሁኔታ ይኖራል። በቀጣይም በተለያዩ ጊዜያት ኦል ኢንክሉሲቭ ዳያሎግ ወይም አገራዊ የሆነ ውይይት አስፈላጊ ነው። በሀገራችን ያልተለመደ የፖለቲካ ባህል ነው። ለአብዛኞቹ የፖለቲካ ግጭቶች አለመፈታትም ዋናው ምክንያት የዚህ ባህል አለመዳበር ስለሆነ ወደዛ እንድንገባ አቅጣጫ ተሰጥቶ እየተሰራበት ይገኛል። በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ አቶ ተስፋዬ በልጅጌ በበኩላቸው የምክክር መድረኩ በኢትዮጵያ ውስጥ ለረጅም ጊዜ የፖለቲካ አለመግባባት መነሻ የሆኑ ጉዳዮች ላይ መቋጫ ይገኝበታል ተብሎ እንደሚጠበቅ አብራርተዋል። በኢትዮጵያ ውስጥ ለረጅም ጊዜ የፖለቲካ አለመግባባት መነሻ የሆኑ ጉዳዮችን በአጠቃላይ በምክክር መድረኩ ኢትዮጵያውያን ይስማሙበታል ተብሎ ይወሰዳል። በነገራችን ላይ ምክክርና ድርድር ይለያያሉ። አሁን እያልን ያለነው አጠቃላይ እንደ ሀገር የጦርነት አዙሪት ውስጥ ያቆዩ ጉዳዮች ላይ ተመካክረን በጋራ በሀገራዊ ጉዳዮች ላይ መስማማት አለብን ነው። ስለዚህ ይሄ ዘላቂ ሰላም ያመጣል ነው። ከዛ ቀጥሎ ደግሞ ዘላቂ የብልጽግና ጉዞ የሚያሳልጡ የልማት ስራዎችን መስራት አለብን። መረጃውን ያደረሰን ሀብተ ጊዮርጊስ አበይ ነው።